በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በጸረ ሰላም ኃይሎች ላይ በተወሰደ እርምጃ የተገኘውን ሰላም ለማስቀጠል እየተሰራ መሆኑን የመከላከያ ሰራዊት አስታውቋል በመከላከያ ሰራዊት የምዕራብ እዝ 3 ኛ ኮር አዛዥ ብርጋዴር ጄኔራል አዝዘው መኮንን እንደገለጹት በደብረ ኤልያስ ወረዳ በስላሴ ገዳም አካባቢ የታጠቀ ጽንፈኛ ኃይል መሽጎ ነበር በገዳሙ የመሸገው ኃይል ችግር ለመፍጠር በማለም ተጨማሪ ኃይል በማሰልጠንና በማደራጀት ሲሰራ መቆየቱን በተገኘው መረጃ ማጋለጥ መቻሉን ገልጸዋል የአካባቢውን ህዝብ ኢኮኖሚ ና ማህበራዊ ልማት እንቅስቃሴዎችን ከማስተጓጎሉም በላይ የጸረ ሰላም ኃይሉን አስተሳሰብ የማይበቀል ግለሰቦችን ሲገድል እንደነበረም አስታውሰዋል መከላከያ ሰራዊት ህግን ለማስከበር ወደ አካባቢው ሲገባ ቀድሞ ባዘጋጀው ምሽግ ውስጥ በመደበቅና ተኩሱ በመክፈት ስርዓት አልበኝነቱን አሳይቷል ብለዋል የመከላከያ ሰራዊት በወሰደው የህግ ማስከበር እርምጃ ጸረ ሰላም ኃይሉ የተመታ ሲሆን ተንጠባጥቦ በመሸሽ ላይ ያለውን የመከታተል ስራ እየተሰራ መሆኑንም ገልጸዋል ከአካባቢ መስተዳደርና ከህብረተሰቡ ጋር በመተባበርም የተገኘውን ሰላም ዘላቂ ለማድረግ ከጽንፈኛ ኃይሉ ጋር ግንኙነት ያላቸውን ግለሰቦች በቁጥጥር ስር ለማዋል እየተሰራ መሆኑንም ገልጸዋል ጽንፈኛ አስተሳሰብ ያለው ኃይል ተደራይቶ እዚህ አካባቢ ሀይሉን በማደራጀት በማሰልጠን ራሱን በማብቃት ነው የነበረው ያገኘ ነው መረጃ ይህ ሀይል አሁን ያለው ወቅታዊ ሁኔታ ተጠቅሞ አገርን ማህበረሰብን ለማመስ ያሰበ ሀይል ነው የነበረው ገዳም የጦርነት ማካከል አይደለም ና ውጡ ስንላቸው አንቀበልም ብሎ ወደ ውጊያ ውስጥ ገብተናል ማለት አሁን እዚህ የነበረ ያበጣ ሀይል አብዛኛው ተመቷል የተመታ ሀይል ነው ሸሸ ያፈነገጠ ሀይል ደግሞ የተከተኛ ያጥናን ያሳደርነው ያለው የጠቆመ ነው የምስራቅ ጎጃም ዞን ሰላምና ደህንነት መምሪያ ምክትል ኃላፊ አቶ ላቃቸው አብጠው በበኩላቸው የተገኘውን ሰላም ለማጽናት በትኩረት እየተሰራ ነው ብለዋል በአካባቢው የጸረ ሰላም ኃይሎች እንቅስቃሴ መስተዋል ከጀመረ የቆየ ቢሆንም ችግሩ እየተባባሰና ስርዓት አልበኝነቱ እየተስፋፋ የመጣው ከቅርብ ጊዜ ወዲህ መሆኑን ገልጸዋል በተለይም በአመለካከት የማይደግፏቸው ንጹሐን ዜጎች አመራሮችና የሃይማኖት አባቶችን ሲገድሉ መቆየታቸውን ተናግረዋል የፖለቲካ ፍላጎት ጭምር ያለው ኃይል ነው ሽፋን ያደረገው ሃይማኖትን ነው እዚህ የሃይማኖት ተቋም በመሆኑ ት ምሽግ ተመሽጎበት ምሽ ምሽጎች ተሰርተውበት ነው የተገኘው እዚህ አካባቢ ላይ ና በጣም ከፍተኛ የሆነ እንቅስቃሴ ነው የነበረው አሁን ባለው ሁኔታ እንግዲህ እርምጃ ተወስዷል አሁን ባለው ሁኔታ አርሶ አደሩ ሌላውም እንዲህ በሰላማዊም በሆነ መንገድ እየተንቀሳቀሰ ነው ያለ በቀጣይ ገዳሙ ትክክለኛ የሃይማኖት ስፍራ እንዲሆን ከጠቅላይ ቤተ ክህነትና ከዞኑ ሀገረ ስብከት ጋር እየተሰራ ነው ብለዋል ከዚህ ጋር ተያይዞ በማህበራዊ ሚዲያው ምስሎችን በመቆራረጥና በማገናኘት ገዳሙ እንደወደመ ተደርጎ የሚነዛ ወሬ የፈጠራ ፕሮፓጋንዳ መሆኑን ሁሉም ህዝብ ሊያውቅ እንደሚገባ አሳስበዋል በማህበራዊ ሚዲያዎች በጣም በስፋት ሲናፈስ ነው የነበረው ከተለያዩ ቦታዎች የተለያዩ ምስሎችን በመቆራረጥ ና በመቀጠል ይህ አካባቢ በጣም እንደወደመ አንድም ነገር እንደሌለ በሰፊው ሲነገር ነው የነበረ እንግዲህ ይሄ ቅድም እንዳልኩት ተልኮ ሌላ ስለነበረ በስፋት ሲሰራበት ነው የቆየ እንግዲህ የሚታየው ነው አሁን ህዝቡ ይሄንን አይቶ መረዳት መቻል አለበት ከዚህ በኋላም እንዲህ አይነት አገር ሊያፈርሱ የሚችሉ የማህበራዊ ሚዲያ አጠቃቀማችንን በሰከነ መንገድ በማየት ህዝቡ እውነቱን መረዳት አለበት ብዬ ነው አሁን የተገኘውን ሰላም ዘላቂ ለማድረግም ህዝቡ ሃይማኖትን ሽፋን በማድረግ የፖለቲካ ፍላጎታቸውን ለማስፈጸም የሚንቀሳቀሱ ኃይሎችን ማጋለጥና መታገል አለበት ሲሉም አሳስበዋል